ወንድምና እህቶች እንዴት ናቸው? ዛሬ አንዳንድ እኔ የተጠቀምኩባቸውን በመጽሐፍ ቅዱስ ላይ ያሉ ጥሩ ጥሩ ሶፍትዌሮችን ወይም አፕሊኬሽኖችን ሼር ለማድረግ ነው ዛሬ በዚህ የተገኘሁት። ስለጠቀመኝ ይጠቅማችኋል በሚል ነው። ጀነራል ሪሶርሶችን ማለት ነው። የመጀመሪያውን መጽሐፍ ቅዱስን ለማብራራት የመጀመሪያው ሪሶርሳችን ራሱ መጽሐፍ ቅዱስ መሆን አለበት፣ ግዴታ ነው። ሁሌም መጽሐፍ ቅዱስን መጀመሪያ የምንፈታው በራሱ በመጽሐፍ ቅዱስ ነው። ሌሎች ቦታዎች ከመጽሐፍ ቅዱስ ሪፈር እያደረግን ማለት ነው። ግን ከዛ ባለፈ ደግሞ ከሰዎች መጽሐፍን ማግኘት ስንፈልግ ወይም የሰዎችን መረዳት ስንፈልግ ጌታ በእነሱ ደግሞ የተገለጠው ደግሞ ለእኛን ለማስረዳት ወይም እኛን ከዛ እንድንረዳ እንድንማር ስለሆነ ደግሞ ከነሱ ደግሞ በተለያዩ ወዮች ከሰጡን ሶፍትዌሮች ብዙ ሪሶርሶች ውስጥ እኔ በጣም የተጠቀምኩበትን ዛሬ አሳያችኋለሁ ማለት ነው። ማሳያችሁ የመጀመሪያው ፒሲ ስተዲ ባይብል የሚል የኮምፒውተር አፕሊኬሽን አለ። እንደምታዩት ፒሲ ስተዲ ባይብል የሚል አፕሊኬሽን ነው። ስታይሉ ቨርዥን 5 ላይ ነው እኔ ያለሁት። ከዛ በላይ ወጥቶ ይሆናል ማግኘት ስላልቻልኩ ነው። ግን በጣም ጠቃሚ የሆነ ሶፍትዌር ነው። ብዙ ሪሶርሶች ውስጥ ያለው ነው። አሁን ገብተን የምናየው ይሆናል ማለት ነው። ሲከፍት እንደዚህ ነው ያሉት። ብዙ ከላይ አማራጮች አሉት። እንደምናየው ራሳችንን በመነካካት ምን ምን ጥቅሞች እንዳሉት ማወቅ እንችላለን። የመጀመሪያው ያው ባይብል ነው። እንደምታዩት ባይብል አለው። ብዙ ቨርዥኖች አሉት፣ ግን እንግሊዘኛ ብቻ ነው። በእኛ ሀገር የለውም፣ እንግሊዘኛ ብቻ ነው ያለው። እንግሊዘኛ ለምን ሞክር ሰው መቻል አይጠበቅንም፣ መሞከር ነው ያለብን። ለምን ሞክር ሰው ሰዎች ወሳኝ ነው። ቁጥሩን አስገብተን ኦኬ ስንል የምንፈልግበትን ቦታ ማለት ነው። እንደዚህ በጥቅስ ያወጣልናል ማለት ነው። ዊንዶ እየከፈተ ነው የሚያወጣው። ከዛን እንደዚህ መጠቀም እንችላለን። ብዙ ቨርዥኖች አሉት ብያለው። ሌላኛው ደግሞ ቃላት የምንፈልግበት ነው፣ ወይም እንትንም ፍሬዝ አድርገን ወይም ሀረግ አድርገንም መፈለግ እንችላለን። ከዛም በኋላ ሰርች በምናደርግበት ሰዓት ሁሉም እዛ ጋር ያለው ቦክስ ውስጥ የምናሟላቸው ነገሮች አሉ። እሱን ተንተርሶ ሌላ ዊንዶ ይከፍትልናል ማለት ነው። እነዚህ እንደምታዩት ሁለት አግኝተዋል ማለት ነው። ሁለቱም ከአንደኛ ዮሐንስ ላይ ነው ያገኘው። ከዛም በኋላ እዚህ ጋር ያገኘበትን ቦታ ይነግረናል። በጎን ደግሞ ሙሉውን ይነግረናል፣ ያስቀምጥልናል ማለት ነው። መጀመሪያ ያለውን ግን አያጠፋውም። አስተውላችሁ ከሆነ መጀመሪያ ያለውን አያጠፋውም፣ እዛው እንዳለው ነው የሚቀጥለው። እኛ እዛ ጋር ማጥፋት ካልፈለግን በስተቀር ማለት ነው። አሁን ደግሞ ሌላኛው የምናየው ነገር ቶፒክስ ይላል ከላይ ያለው ማለት ነው። ብዙ እንትኖችን የምናገኝበት ነው። ለመጽሐፍ ቅዱስ የሚጠቅሙንን በርዕስ ማለት ነው። ቶፒክስ ያው ርዕስ ማለት ነው። በርዕስ እንገባና ስለነዚህ ስለዚህ ስለዚህ ማወቅ እንፈልጋለን የምንላቸውን ነገሮች እንድናውቅ የሚረዳን ነገር ነው። አሁን እዚህ ጋር እኔ ስለ ኤንጅል ስለ መላእክት ማወቅ ፈለግኩ። ከዛም በኋላ በምነካበት ጊዜ በዛ ዙሪያ ያለውን በታይትል ማለት ነው ይነግረኛል። አንድ ነገር መረዳት ያለባችሁ ነገር ይህንን ሙሉ ለሙሉ መቀበል አለብን እያልኩ አይደለም። አንደኛ መጽሐፍ ቅዱስ አይደለም ሙሉ ለሙሉ መቀበል፣ ግን ይጠቅመናል፣ እንደ ሪሶርስ ይጠቅመናል። የምንቀበላቸውን መርምረን እንደ ክርስቲያን መርምረን እንቀበላቸዋለን ማለት ነው። እኔ ስለጠቀሙኝ ነው እንጂ ልክ ሙሉ ለሙሉ ልክ ስለሆኑ አይደለም እዚህ ጋር እየነገርኳቸው ያለሁት። ይቅርታ። እዚህ ጋር ከስር ኖት መያዝ ከፈለግን እዛው ጋር አንብበን ኖት መያዝ ከፈለግን እዛች ጋር ማለት ነው በአንዴ ክሊክ እናደርጋለን እንይዛለን። ከዛም በኋላ ሌላም ነገር ኖት ስንይዝ እንይዛለን። ከዛም ኮፒ ማድረግ ከፈለግን እዛው ላይ ማስቀመጥ እንችላለን። አሁን ወደ ስፔሲፊክ ሴሌክሽን ነው መሄደው። አሁን እነዚህን ሁሉ ታይትሎች አሉት እዚህ ውስጥ። ለዚህ በእነዚህ ውስጥ መሄድ ይችላል። ይሄ ከስር ያለ ባር ነው እና ምንፈልገውን እየገባው ማየት ይችላለው ማለት ነው።
የፈለግኩት ርዕስ አሁን እዚህ ጋር በጎን ያመጣልኝ ማለት ነው። ይሄ ያው እንዴት መጠቀም እንዳለብን አፕሊኬሽኑ መጠቀም እንዳለብን የሚነግረን ነው። እዛ ኮፒ እናደርገዋለን። ኮፒ ቱ ክሊፕቦርድ ይለናል። የምንፈልግበት ቦታ ሄደን እዛ ውስጥ ከፈለግን ኖት ውስጥ ከፈለግን ኮፒ ማድረግ እንችላለን። ያው ፔስት ማለት ነው። ፔስት ስናደርግን ማስታወስ ያለብን ኮፒ የሚያደርገው ሲልቦርድ ላይ ስለሆነ ሲልቦርድ ላይ የሆኑትን ሁሉ ኮፒ ያደርጋል ማለት ነው። ቅድም ሲሲ ከስር የነካናት ሲልቦርድ ማለት አንድ በአንድ ብቻ በአንድ ጊዜ አሁን ኮፒ ፔስት ያው ኮፒ ያደረግነውን ብቻ ነው። ሲልቦርድ ከሆነ ግን ብዙ ነገር አንዱ ላይ ኮፒ ኮፒ መጨመር እንችላለን። ብዙ እንመርጣለን። ብዙ ኮፒ መርጠን በኋላ ሰብስበን ደግሞ ፔስት እናደርጋለን ማለት ነው። አሁን እዚህ ጋር ሶስት ነገር መርጬ ስለነበር ፔስት እለዋለሁ። ፔስት በምልበት ሰዓት ሶስት ነገሮችን እዚህ ጋር ጋሪዝላም ሰሌክት አድርግ ያለው ኤቭሪዋን ብላክስ መጀመሪያ የሚለውን እሱን ሰሌክት አድርግ ያለው ከዛ ፊት ወደ እንትን ያደረኩትን ኮፒ ያደረኩትን ወይም ወደ ሲልቦርድ ኮፒ ያደረኩትን ያስቀምጥልኛል ማለት ነው። ሌላ ዳውንሎድ ማድረግ የምንፈልጋቸው ካሉ ይኖራሉ። እኔ ትንሽ ኢንተርኔቱ የሚሆነ ላይ ያስቸግረኝ፣ ግን ከዚህ ውጭ የሆኑ ነገሮች ካሉ ዳውንሎድ ማድረግ እንችላለን በማቴሪያል ማለት ነው። ይሄ ኮመንተሪ ነው። በጣም የሚገርም ነው። የሌለው ኮመንተሪ አይነት የለም፣ የውጮቹ ማለት ነው። ያው እኛ ሀገር የሚያሉት ብዙዎቹ የተተረጎሙ ናቸው ከነዚህ ማለት ነው። ይሄ እዚህ ውስጥ አሁን ኮመንተሪ ውስጥ ብዙ አይነት እዚህ ውስጥ እንደምናያቸው ደግሞ ጥሩ ጥሩ ናቸው። የዋይርዝቢ አለ፣ የማቲው ሄነሪ አለ። በጣም እንግዲህ ይሄ ባይብል ኖሌጅ በጣም አሪፍ ነው። እነዚህ ሁሉ አሉበት እና በጣም ነው ደስ የሚለው። እነዚህን ሁሉ ሪፈራንስ ማድረግ እንችላለን ማለት ነው። ሲልቦርድ ስል ነበር። ሲልቦርድ አይደለም ክሊፕ ቦርድ ነው ስሙ። እኔ አፌሌ ሲልቦርድ ስለሚመጣልኝ ነው፣ ይቅርታ። ክሊፕ ቦርድ ነው ኮፒ የምናደርግበት ማለት ነው። ክሊፕ ቦርድ ይባላል ማለት ነው። በሌላው ደግሞ እዚህ ጋር እንደምናየው የግሪክ እና የዕብራይስጡን ትርጉም ማግኘት እንችላለን ማለት ነው። ከስትሮንግ ዲክሽነሪው ጋር ነው። ከቁጥሮቹ ከቃላቱ ኮድ አላቸው ሁሉም ቃላት ከነሱ ጋር ነው አንድ ላይ የሚሰጠን። መጀመሪያ በዚህ ጋር እንደምናየው መጀመሪያ በግሪክ ያስቀምጥልናል፣ ከዛን እንዴት እንደምናነበው፣ ከዛም በእንግሊዝኛ፣ ከዛን ኮዱን ያስቀምጥልናል። ያንን ደግሞ እንዴት በእንግሊዝኛ ማንበብ እንደምንችል ግሪኩን ያሳየናል ማለት ነው። ይህ ማለት ያው አዲስ ኪዳን ላይ ስንሄድ በግሪኩ ነው የሚያሳየ፣ በብሉይ ኪዳንን ደግሞ ስናጠና በዕብራይስጥ ነው የሚያሳየን። ለዚህ ነው ኮዶቹ ኮድ ስንመርጥ አዲስ ኪዳን ላይ ግሪክ ነው ጂ ብሎ ነው የሚጀምረው ጂ፣ ከዛን ቁጥር ብሉይ ኪዳን ላይ ደግሞ ኤች ብሎ ነው ቁጥር የሚሰጠን። ስትሮንግ ዲክሽነሪዎችን ወይም ኦሪጂናል ቃላቶችን ስንፈልግ ማለት ነው። የትም ቦታ በምንጠቀምበት ጊዜ ያው ሃይላይቱን ነው ማሳያችሁ። ሌላው እናንተ ማለት ትችላላችሁ። ቀጥሎ ያለው ሚዲያ ነው። ሚዲያ ላይ የመጀመሪያው ማፕ አለ። ሚዲያን ስነካ ማፕ ሁለት ምርጫዎች አሉት በወይ አጠገቡ ላይ። ከዛን የምንፈልገውን ማፕ እዛ ላይ ካሉ ማፖች ውስጥ ያሳይ። አሁን በዘፍጥረት ላይ የነበረውን ማፕ ነው የሚነግረኝ እስከነ ስማቸው ማለት ነው የሚያሳየኝ። አሁን በትልልቁ የተጻፉት የድሮ ስማቸው ነው፣ በከስር ደግሞ በቅንፍ የተጻፈው የአሁኑ በመጽሐፍ ቅዱስ የሚጠቀምባቸው ስሞች ነው። ሲሪያ፣ አሶር፣ ቆጵሮስ እነዚህ ሁሉ ማለት ነው። ማፕ ሆኖ ራሱ ብዙ አይነት አለ። የኢንሳይክሎፒዲያውን ማፕ መጠቀም እንችላለን። ብዙ ምርጫዎች አሉ። እናንተ ስታዩት ራሱ አንደርስታንድ ታደርጉታላችሁ። ብዙ ምርጫዎች አሉት።
ከዛም ፕሪንት ማድረግ ከፈለግን ያው ከስራ ያለችውን ፕሪንት አይከን ነክተን ያው ሪኔም ስሙ ሰጥተ ነው እንፈልግበት ለ ሴቭ እናደርገዋለን። ከዛን በፒዲኤፍ ይከፍትልናል ማለት ነው። ፕሪንት ስናደርግ ያው የሚከፍተው በፒዲኤፍ ነው። ብዙ ጊዜ አሁን እኔ በዚህ ማየት አይመቸኝም እና አስፈላጊ ከሆነ ፕሪንት አድርጌው ነው በሪደር ወይ በአዶቤ ወይም በፎክሲት የማየው ማለት ነው። የቀረ ከተማ የለም እንደምታዩት። እኚህ ፎቶዎች ናቸው፣ በዛ ጊዜ የነበሩትን ፎቶዎች ምናምን ድንገት እንደ ታሪክ ልንፈልገው እንችላለን እና ያ ሰዓት ላይ እነዚህ ይጠቅሙናል። በጣም ወሳኝ ነገሮች ናቸው። ጊዜውን አንደርስታንድ ለማድረግ ወሳኝ ነው ማለት ነው። በታሪክ ውስጥ የተገኙት ናቸው። ኢቨን ታይም ላይን አለን። እኔ ታይም ላይን ማለት የጊዜ ቅደም ተከተሉ ነው። ብዙ ጊዜ ያው ጊዜ ስንስል በአዲስ ኪዳን ውስጥ ሐዋርያ ስራ ነው የምናስበው። አንደኛው እዚህ ጋር እንደምታዩት በፔሪድ ማድረግ እንችላለን። ሁለተኛው ደግሞ በሎኬሽን ማድረግ እንችላለን። ምርጫችን እኛ በሎኬሽን ስናደርግ እሱ ጊዜውን ይሰጠናል ማለት ነው። በሎኬሽን ከፈለገ በጊዜ ከጠየቅነው ደግሞ በዛ ሰዓት የት ነበሩ ወይም ሎኬሽኑ ብሎ ሙሉ ነገር ይሰጠናል። አሁን እዚች ጋር ስፔሲፊካሊ አድርጎ ነው ያስቀመጠው፣ ግን ሙሉን ወደ ላይ ወርታች አድርገን ብናይ በየዓመተ ምሕረቱ ይነግረናል ማለት ነው። አሁን እኛ ኢየሱስ የተወለደው 0 BC ላይ እንደሆነ ሜቢ ልናስብ እንችላለን። ያው ነው በዜሮ ዓመተ ምሕረት ማለት ነው። ግን እዚህ ጋር ከኤቪደንስ ጋር አድርጎ ከ4 BC በፊት እንደተወለደ ይሄ መጽሐፍ ያሳየናል ማለት ነው። ይህንንም ደግሞ ፕሪንት ማድረግ ከፈለግን ያው እንደ ቅድሙ ሁሉም ላይ ፕሪንት ከስራለች ፕሪንት ነክተን ያው ስም ሰጠነው ካለውም አለው እንደምንፈልገው ስም መስጠታችን መልካም ነው። ከዛም በኋላ እናየዋለን ማለት ነው። ብዙ ጊዜ የክሮኖሎጂካል ወይም የጊዜ ቅደም ተከተል በመጽሐፍ ውስጥ ያለው ሲሰላ የነገስታት ታሪክ ነው። ይሄ ንጉስ በዚህ ዓመተ ምህረት ከሞተ ይሄ አክሽን ደግሞ የተወሰደው በዚህ ከሆነ ይሄ ንጉስ በህይወት ካለ ከዚህ ዓመተ ምህረት በፊት ነው በሚል ዋና ዋና ትልልቁ ጊዜ ይወሰዳል። እዛን እያንዳንዱ ነገር በዛ የተጠበቀ ነው። በሐዋርያ ስራ መሰረት ማለት ነው ሲሰላ። ይቅርታ፣ ይሄ ደግሞ መዝሙር ነው መዝሙር ነው። እዚህ ጋር ሙዚክ ይላል። ሙዚቃ አያሰማንም፣ ምንም ድምፅ የለውም። ግን መዝሙሮችን ላይሪክሳቸውን ወይም ግጥማቸውን የሚጽፍልን አሁን ሁላችን የምናውቀው አሜዚንግ ግሬስ አለ አይደለም? አሜዚንግ ግሬስ ሙሉ ግጥሙን እዚህ ጋር ያሳየናል። ያው ጠቃሚ ሊሆንም ላይሆንም ይችላል፣ ግን አለው የሚለውን ነገር ላሳይ ከሚለው አንጻር ነው። ይሄ ደግሞ ላይብረሪ ነው። ላይብረሪው ሁሉንም የያዘ ነው። አሁን ያየናቸውን ነገሮች ሁሉ መጽሐፍ ቅዱስ ሆነም እኔ ብዙ ጊዜ ቀጥታ በሱ መጠቀሙ ሪፈር አደርጋለሁ። የመጽሐፍ ቅዱስንም አይነት የባይብል ኢሉስትሬሽኖቹን፣ ማፖቹን ሁሉም በአንድ ላይ ተሰብስበው በአልፋቤቲካሊ ሊስትድ ሆነዋሉ። ከዚህ ውስጥ የፈለግነውን መጠቀም እንችላለን። እያንዳንዱ ውስጥ መግባት ካስጠላን በአንዴ ሁሉንም ነገር ማግኘት ከፈለገን ሪፈራንስ ወርክስ ወይም ላይብረሪ የሚለው ከላይ ያለው ቱልባር አሪፍ ነው ማለት ነው። ሰርች ያው ቃላት ሰርች የምናደርግበት ነው፣ ወይም የምንፈልገውን ሰርች አድርገን በቶፒክም ያለ ይሆናል። ብዙ ነገር ይሰጠኛል ማለት ነው። በቶፒክም በትንም ብቻ በመጽሐፍ ቅዱስ ያለውን ሁሉ ይሰጠኛል። አሁን እስራኤልን በምፈልግበት ሰዓት ያው ትንሽ ሊቆይ ይችላል። እንደ እንትኑ እስራኤል ብዬ ነው የፈለግኩት። የሚፈልግ እዚህ ሰርች የሚያደርገውን ካያችሁ የማይፈልግበት የለም፣ ሁሉ ውስጥም ነው የሚፈልገው።
ስለ እስራኤል ማወቅ ከፈለግኩ እስራኤል ብዬ እጽፋለሁ። ከዛም በኋላ ሰዎች ስለ እስራኤል ያሉትን ይሄ መጽሐፍ ቅዱስ ስኮላሮች የእስራኤል ማፕም ሊሆን ይችላል። አሁን እዚህ ከ5000 በላይ ነው እንግዲህ የተገኘው መጽሐፍ ቅዱስ ውስጥ እስራኤል የሚለው ቦታ። ብዙ ነገር ይገኛል ማሰብ ከምንችለው በላይ። እኛ አቅሙ ካለን ማንበብ ከቻለን በጣም ብዙ ነገር አለው። ክሊር ያው እዚህ ጋር ብዙ አይታችሁ ከሆነ እደረድራለሁ፣ አላጠፋውም። ዝም ብዬ ስደረድር ነበረ። ለዚህ ለማጥፋት ከፈለግኩ ነው ያ ክሊርን የምነካው። ከዛም ፕሪንትም ያው ፕሪንት ማድረግ ከፈለግኩ እጠቀማለሁ ማለት ነው። እዚህ ውስጥ ያለ ስለ ባይብል ስለ ፒሲ ባይብል ስለ ፒሲ ስተዲ ባይብል እንግዲህ በጣም የምወደው የማከብረው ለእኔ ለክርስትና ህይወት የመቃናት መሰረት የሆነ ሰው ነው። ይህን ነገር በመጀመሪያ ሼር ያደረገኝ ያው እኔም ደግሞ ላድርጋችሁ ብዬ ነው። ብዙ ጊዜ የሆነ ነገር አውቀን መደበቅ የለብንም። በዓለም የተለመደን ነገር ወደ እኛ ቤት ማምጣት የለብንም። ሌላኛው እዚህ ጋር ላሳያችሁ የምፈልገው በጣም የምወደው አፕሊኬሽን አለ። ያው ሁላችሁም ትጠቀሙት ይሆናል። መጽሐፍ ቅዱስ የሚል የስልክ አፕሊኬሽን ነው። በኮምፒውተርም በብሉስታክ አድርጋችሁ መጠቀም ትችላላችሁ። በጣም ለመጠቀም አመቺ የሆነ ነው። እኔ ዮሐንስ ነው ዲቨሎፕ ያደረገው። መጽሐፍ ቅዱስ ብቻ ነው፣ ሌላ ነገር የለውም። ግን በጣም ሰፊ ነው፣ በጣም ሰፊ ነው። ምን ለማለት እንደፈለግኩ ላሳያችሁ። አሁን በዛ ሳይል አድርገን ሙሉ መጽሐፎችን አዲስ ኪዳን ብሉይ ኪዳን አድርገን ማውጣት እንችላለን። በጎን በኩል እዚህ ጋ እንትኑን መቀየር እንችላለን። አንዳንዴ ማታ ሲሆን ለማንበብ ላይ መቸን ይችላል። ለዚህ በናይት ሙድ አድርገን የፊደል መጠንም ደግሞ ቢኖር እንኳን አንዳንዴ ትልልቅ ካልሆነ ማየት ማንችል ሰዎች ሊኖር ይችላል። ለዚህ እሱን በዚህ እንጠቀማለን ማለት ነው። እዚህ ጋር የምንፈልገውን አይነት ያው ደስ ካለን እንደፈለግን መቀየር፣ የፎንት አይነት መቀየር እንችላለን። ጥሩ አድርጎ ነው ዲቨሎፕ ያደረገው። በብዙ ቨርዥኖች ውስጥ በኦልሞስት በሙሉ ከጀኔ ከጀመርኩበት እንዳለ እየተከታተልኩት ነው ያለው። ብዙ እንትኖችን እያስተካከለ እያሳደገ ነው ያለው። ጸጋ ይብዛለት። በብዙ ነገር ረድቶናል። በጣም ጠቅሞኛል ይሄ ባይብል የስልክ አፕሊኬሽን። ብዙ ነገር ማወቅ ችያለው ማለት ነው። በዚህ ጀስት ይሄ ለእንትኑ ሳይሆን ብዙ ነገር ተጠቅሜበታለሁ። አሁን ከላይ ያለችውን በምንነካ ሰዓት እኚህ ሁሉ የመጽሐፍ ቅዱስ ቨርዥኖች አሉ። ያልወረዱ ናቸው። ሲወርዱ ሁለት ብቻ ናቸው፣ ግን ብዙ ቨርዥኖች አሉት። እነዛ የፈለግነውን በአማርኛ ያለው እንግዲህ በትግርኛ ያለው በኦሮምኛ ያለው እነዚህን ሁሉ ማውረድ እንችላለን። 2 ሜጋባይት ናቸው ሁለት ሁሉም። ካልሆነ ደግሞ ከሰው በመላክ መጠቀም እንችላለን። እዛን እንፈልጋለን ደግሞ ወይም ለሰው መላክም እንችላለን። ሼር ማድረግ እንችላለን ማለት ነው። እነዚህ ቨርዥኖቹን ማለት ሌላ ከዚሁ አፕሊኬሽን የተላከ መሆን አለበት። አንድ ሰው ዳውንሎድ ካደረገ ድንገት ከባድ ሆኖ ሳይሆን ኢንተርኔት የሌለበት ኤሪያ ከሆነን ያለ ነው ሊከብደን ስለሚችል ማለት ነው። ሁለተኛው ደስ የሚለኝ ነገር እንዲህ ጎን ለጎን መጠቀም እንችላለን። በታች ወይም በጎን አድርገን ጎን ለጎን መጠቀም እንችላለን። የስረኛውን ድራግ ስናደርግ የላይኛው አይንቀሳቀስም፣ የላይኛው ስናንቀሳቀስ ግን ሁለቱም እኩል ይሄዳሉ ማለት ነው። እና ይሄ ደግሞ ሰርች የምናደርግበት ቦታ ነው። ሰርች ስናደርግ የፈለግነውን ልክ አማርኛው ላይ ሲሆን የምንመርጠው አማርኛው ላይ ያሉት እንዳለ ሰርች ያደርጋል። አሁን ፍቅር ብዬ ነው የመረጥኩት 134 ጊዜ ተገኝቷል። ግን እንትን ሰርች ማድረግበትን ነገር አሁን ፍቅር ብዬ ግን ከእንግሊዝኛው ከመረጥኩ አንዳንዴ እምቢ ይላል። ምን ሆኖ የማይመጣው ልን እንችላለን። መምረጥ ከእንግሊዝኛው ከመረጥኩ አይመጣም። ለዚህ ኬጂቪ ነው ምንድን ነው መጽሐፍ ቅዱስ የመረጥኩት መጀመሪያ የጠቀምኩ ያሉት መጽሐፍ ቅዱስ እንግሊዝኛው ነው አማርኛው ነው የሚለውን ማረጋገጥ አለብን። እንደዛ ከሆነ የምንፈልገውን ይመጣል ማለት ነው። ስንመርጥም ደግሞ ምርጫዎች አሉ። አሁን እዚህ ጋር በአማርኛው ላድርገውና ልዩነቱ ለማየት ይመቸናል።
ብዙ ሶስት ምርጫዎች አሉኝ። ማንኛውንም ቃላት ብዬ ከመረጥ ማንኛው ያለ ያለው ግብዝ ግብዝነት ሁሉንም እንደዚህ ነገሮች ይፈልግልኛል። ግን ሁሉንም ቃላት ስለው ያለ ያለበትን እና ግብዝነት ያለበትን ሁሉንም ቃላት ይፈልግልኛል። ግን እንቅጩን ካልኩት ስፔስን መሳት የለበትም፣ ምንም አይሰጥም። ራሱን ቃሉን ይፈልግልኛል ማለት ነው። በዛ መልክ መጠቀም እንችላለን። በጣም ብዙ ትርጉሞችን ማውረድ እንችላለን። ከስር ደግሞ በጣም የሚጠቅመው ነገር በደንብ ስንጫነው እንደምታዩት ከስር ያመጣልኛል። ኤስ ወይም ስትሮንግ የምትለዋን ስጫን ስትሮንግ ዛን ስትሮንግ ነምበር አለች፣ ቁጥሮች አሉት። ቁጥሮቹን ስንጫን የነዛ ቁጥሮች ለዛ ቃላት የተወሰኑ ናቸው፣ በዚህ ባይብል ሳይሆን ጀነራሊ ማለት ነው። ከዛ ያን ቃል በግሪኩ ምን እንደሚል ትርጉሙ ምንድን ነው፣ እንዲነው ፕሮናንስ የምናደርገው ስንት ምን ያህል ቦታ ተጠቅሷል የሚለውን ነገር ሁሉ በዚህ መጽሐፍ ላይ በዚህ መጽሐፍ ላይ ምን ተጠቅሷል የሚለውን ነገር ያሳየኛል። ስለዚህ በጣም ጥሩ ነው፣ አንደርስታንድ ለማድረግ ይረዳኛል ማለት ነው። ስለዚህ እናንተም ብትጠቀሙት መልካም ነው እላለሁ። ትርጉሞቹን ብናይ እንግሊዝኛውንም ብናይ ከእንግሊዝኛውም ደግሞ ግሪኩ ደግሞ ግሪኩን እናውቃለን ማለት ሳይሆን የግሪኩ ትርጉም እዛው ጋር የግሪኩን ትርጉም ይተረጉመዋል በእንግሊዝኛ እና እሱ የተሻለ ስለሆነ ማለት ነው። እዚህ ጋር እንደምታዩት ጂጂጂ ነው የሚለው አዲስ ኪዳን ስለሆነ ጂ ብሎ ነው ቁጥር የሚሰጠው። አዲስ ኪዳን ውስጥ ሁሉም ጂ ቁጥር ነው። ብሉ ኪዳን ላይ ብገባ ግን ኤች ብሎ ነው ቁጥር የሚሰጠኝ። ለዚህ አሪፍ ነው፣ ይህንን ነገር መጠቀማችን መልካም ነው። ከስር ያለ ንጽጽር የሚል አለ፣ ቅድም ከስር ከሚመጡ ባሮች ውስጥ ስነካ በዛ ቨርስ ላይ ያሉት እንዳለ ዳውንሎድ ያረግኳቸውን አሁን እነዚህ ሁሉ ቨርዥኖች ዳውንሎድ ስላረግ ባሉን ቨርዥኖች መጠን እነዛን ጥቅሶች በንጽጽር ያስቀምጣል፣ ይደረድርልኛል ማለት ነው። አሁን ደግሞ ሌላው አጠገቡ ላይ ያለው ከዛ የምናየው በቀለም አንዳንዴ መርጠን ማስቀመጥ ለሌላ ጊዜ መርጠን ማስቀመጥ ልንፈልግ እንችላለን። ሁለት ወዮች አሉ። አንደኛው እዚህ ጋር እንዲህ በመንካት ሰሌክት በማድረግ ቀለሙን እንመርጥና ኦኬ እንለዋለን። ከዛ እንደዚሁ አረንጓዴ ሆኖ ይቀመጣል፣ ሁሌም ይቀመጣል ማለት ነው። ከዛን ወደ ሌላ ቦታ ስንሄድ እነዚህ እያጠቁር ናቸው ለብቻ ወይም ያቀለም ናቸው ለብቻ ይቀመጡልናል። ወይም እዚሁ ጋር እንደዚሁ ነክተን በደንብ ተጭነን ከስር ሲመጣ የሆነ የተደረደሩትን ቀለም አንዱ ስነካ እዚህ ያቀልመዋል ማለት ነው። ሌላው ደግሞ እኒህ የመረጥኩትን ብቻ አሁን እየሰራ ያለ የመረጥኩትን ብቻ ነው። የመረጥኩትን ብቻ ሼር ለማድረግ በቴክስት ይሆናል፣ በፌስቡክ ይሆናል፣ በብዙ ነገሮች ሼር ማድረግ ብፈልግ ሼር ማድረግ እችላለሁ ማለት ነው። እዛ ጋር አጋራ የሚለው አለ። አጋራም ደግሞ ብሎ በፌስቡክ የሚልም አለ። ኢዝሊም ደግሞ ኮፒ አድርጌም ደግሞ ሞተር እችላለሁ። ሌላኛው ማስታወሻ ነው። የጠቀስኩ ያን ጥቅስ ወስጄ እዛ ላይ አንድ የሆነ መረዳት ካለኝ ያን መረዳት ያ ጥቅስ ሲመጣ ማስታወስ ከፈለግ ሁሌ አጠገቡ ላይ ያን ጥቅስ ጽፌ እዚህ ጋር መጻፍ የምችለው ነገር ይኖረኛል ማለት ነው፣ በማስታወሻ ስር ማለት ነው። እኚህ የጻፍናቸውን ከውጭ ነው የምናገኛቸው። ሰሌክት እናደርጋለን። መጀመሪያ እዚህ ማስታወሻ ምንም ነገር መንካት እንችላለን ማለት ነው። ከነካን በኋላ ውጭ በኩል ነው የምናገኛቸው። ይሄ ፎቶ በጥቅስ ለመስራት ነው የሚያገለግለን። እንደው ላሳያችሁ ብዬ ነው። እዚህ ጋር ቴክስቶችን ፎንቶችን መምረጥ እንችላለን። ፎንት ከመረጥን በኋላ የፎንቱ ሳይዝ አለ፣ አይነት አለ፣ ቀለም አለ፣ ባክግራውንድ አለ። ግን ሁሉንም ስንነካ ስንሰራ እየነካን መሆን አለበት፣ አለበዛ ካልነካን አይሰራም ጥቅሱን ማለት ነው። አሁን ለምሳሌ እኛውን እዚህ ጋር ቀለም ቀየርኩ፣ ሰማያዊ አደረኩ፣ ግን ጥቅሱ አልተቀየረም። ጥቅሱን ነክቼ ነው ቀለሙን መቀየር ያለብኝ። አሁን ነክቼ ነጭ ነው፣ ቀለሙ ሲቀይረው ይቀይርልኛል ማለት ነው።
እንደዚህም አድርገን የሆነ ያችን ጥቅስ የሆነ ቃለም ኤንፌሲስ ማድረግ ከፈለግን የሆነ እንዲታይ ከፈለግን እንዲህ ለየት አድርገን እንዲታይ ከፈለግን እዛሽ ጋ ያለችውን ትምህርተ ጥቅስ የምንላትን በመንካት አሁን ትምህርተ ጥቅስ ነው መሀል እዚህ ያከበቦን አለ ሚነካለ ትምህርተ ጥቅስን ስነካ ነው እንደዚህ የሚያደርግልኝ። የመረጥኩትን ብቻ የመረጥኩ እንደዛ በማድረግበት ሰዓት ራሱ የሆነ ለየት አድርጎ ያቀርብልኛል ማለት ነው። ያው ቢ ቦልድ ነው፣ አይ ደግሞ ኢታሊያን ማለት ወይም ማንጋድር ነው፣ ይሁ ደግሞ አንደርላይን ማድረግ ነው። ያው የምናውቀው ነው፣ ወርድ ላይ ብዙ ጊዜ ወርድ የምንጠቀም ሰዎች እናውቀዋለን። ይሄ ሁሉ የያዝናቸው ማስታወሻዎች አሉት። አሁን ደግሞ ወደ አርዕስት ገባን። አርዕስት ላይ እንገባና የሆነ ታይትል ጽፈን አሁን እዚህ ጋር ካታጎሪ ጀምሮ ያለው ስለ አንድ ነገር ታይትል ከጻፍ አሁን ለምሳሌ ምን ብዬ ልጻፍ፣ እንደ ፍቅር ብዬ ጻፍ። ከዛን እዚህ ጋር ዜሮ ነው፣ ምንም ጥቅስ የለውም። ግን ስለ ፍቅር ያሉ ጥቅሶችን እዛ ውስጥ መክተት ከፈለግ ቴክስት አደረጋለ። ቀጥሎ ያው አንድ ጥቅስ ገባ ማለት ነው፣ ወደ አርዕስት ስለሆነ ኢሚዲየትሊ። ሌላም ነክቼ ጥቅስ እንትን ስለው ወደዛ ይገባል፣ ወደ አርዕስት ውስጥ ይገባል። እነዛን ደግሞ ማውጣት ስፈልግ እንደ ቅድሙ እንደነገርኳችሁ በውጭ ነው፣ አሳያቸዋለሁ እሱን። አሁን ወደ አርዕስት ስለው ሁለት ጥቅስ ሆነ። አሁን እዚህ ውስጥ አርዕስትን ፈልጌ ሳይሆን እያስገባው ነው ገና ያለሁት። አሁን በውጭ በኩል አያችሁ ማስተካከያም የሴቲንግ ምልክቷን በምጫንበት ሰዓት ወደ አርዕስት የሚለውን ስነካ ጥቅሶቹ ይመጡልኛል ማለት ነው። ቴክስት ጭኜ ሳይሆን ልክ ባይብሉ ላይ ያለ ከስር ያለችው ማስተካከያ የምትሏለች ማስተካከያ ሴቲንግ አለች፣ እሱ ማስተካከያ የሚለው እሱ ስነካው ቀጥሎ አርዕስት ማስታወሻ የሚለው ይመጣልኛል ማለት ነው። አሁን ያየነው ደግሞ ሂስትሪ ነው። ብዙ ጥቅሶችን አውጥተን አውጥተን ወደኋላ መመለስ ስንፈልግ እንደገና ማውጣት አይጠበቅብንም። ሂስትሪ ላይ ነክተን ስንነካው እስካሁን የጠቀምናቸው ይመጣሉ፣ ከዛን ወደዛ ያስገባናል ማለት ነው። ቢኖሩን መልካም ነው። መጽሐፍቶች ብንጠቀም መልካም ነው። መጽሐፍት ብዙ አለና ሀርድ ኮፒ መጽሐፍ ያው የ74ቱ ኃይለሥላሴ ትርጉም ይኖረናል። ሌላኛው ደግሞ አዲሱ መደበኛ ትርጉም ይኖረናል። ቀጥሎ ግን ሲስተማቲክ ቴዎሎጂ የሚባለው ወይም በአማርኛ ደግሞ ስልታዊ ስነ መለኮት የሚል መጽሐፍ አለ። እነሱ በጣም አሪፍ መጽሐፍት ናቸው። እነሱን ብናገኝ መልካም ነው። ከሌላው ደግሞ ከሱ ዋና ከሱ ቀጥሎ ደግሞ ብንጠቀማቸው አሪፍ የሆኑ መጽሐፍት እነዚህ መጽሐፍቶች እዚህ ጋር ማሳያቸው መጽሐፍቶች ጥሩ ጥሩ መጽሐፍቶች ናቸው። አስታውሱ ማለት መጽሐፍ ቅዱስ ናቸው እያልኩ አይደለም፣ ሁሉን ነገር መቀበል አለብን እያልኩ አይደለም። ግን ጥሩ ብዙውን ነገር ብዙ ጥሩ ነገሮች አሏቸው። ብንመርጥ ደግሞ ሌላው ደግሞ የኦሪት ዘፍጥረት ትርጓሜ የሚል አለ እዚህ ጋር እንደምናየው በዚህ መልክ አለ የዘጸአትም ብለው ይቀጥላል። እና እነዚህ መጽሐፍቶችም አሪፍ ናቸው። ይሄ ደግሞ የመጽሐፍ ቅዱስ ትርጓሜ ይላል። ብዙ ትርጓሜዎች አሉት። በጣም አሪፍ መጽሐፍ ነው። ትንሽ ነው፣ ዋጋውም ርካሽ ነው። ቢኖረን ጥሩ ነው። የዋረን መጽሐፍ ነው። አሪፍ መጽሐፍቶች ናቸው። ብዙ እንደዚህ አይነት የመጽሐፍ ትርጓሜ አለው። ይህንን የሚመስሉ የተተረጎሙ አሉ። በመቀጠል ደግሞ ያለው ይሄ ደብተራ ኦሪት የሚለው ነው። በጣም በብሉይ ኪዳን የነበረውን አሰራር እንዴት ከክርስቶስ ጋር እያገናኘ የሚያሳየን ጥሩ መጽሐፍ ነው። በጣም ጥሩ መጽሐፍ ነው። አንደርስታንድ ልናደርገው በጣም ይረዳናል። የእውነትን ቃል በአግባቡ መለየት በጣም ትንሽ መጽሐፍ ናት፣ ግን በብዙ እንደውም በብዙ እንትኖች በተለያየ ሰዎች ታተመው ወይም ተተርጉመው ወጥተዋሉ። ትንሽ ብትሆንም መሰረታዊን የክርስትናን ነገር ትነግረናለች፣ እንዴት በአግባቡ መለየት። ምክንያቱም በአግባቡ አለመለየት ስላለ፣ ስለዚህ አሪፍ መጽሐፍ ናት።
ዋና ዋና የመጽሐፍ ቅዱስ ጭብጦች ይላል። ይሄ ዋና ያው ርዕሱ እንደሚናገረው ዋና ዋና የመጽሐፍ ቅዱስ ጭብጦች ያሉበት ናቸው። እነዚህን ያሳያል። ያው ዋጋውም ብዙ አይደለም፣ ከሌሎቹ እስካሁን ካሳየኋችሁ ትንሽ የሚጨምርም ማለት ነው። ከስነ መለኮታዊ በታች ከሌሎቹ መጽሐፍ ትንሽ ጨምር ያለ ቢሆንም ዋጋው ግን አሪፍ መጽሐፍ ነው። ቢኖራችሁ ጥሩ ነው እላለሁ። እነዚህ መጽሐፍቶች ያው እኔ ከተጠቀምኩባቸው እናንተም ተጠቀሙ በሚል ነው። ለዚህ አስታውሱ፣ ሁሌም መጽሐፍ ቅዱስን መጀመሪያ የሚተረጉምልን ራሱ መጽሐፍ ነው። ከዛ እነዚህ መጽሐፍቶች ደግሞ ባለን ክርስቲያን ነን ባለን በውስጣችን ባለው መንፈስ እንመረምራለን፣ እናውቃለን። የሚጠቅመንን እንወስዳለን፣ ሙሉ ለሙሉ እንወስዳለን ማለት ሳይሆን የሚጠቅመንን ከነዚህ መጽሐፍቶች እንወስዳለን ማለት ነው። ሌላው ደግሞ በኮምፒውተር ላይ የምንጠቀመው መጽሐፍ ቅዱስ ብቻ ያለው አዮታ ነው። አዮታ በኮምፒውተር ላይ ያለ መጽሐፍ ቅዱስ ነው። በአማርኛ ጥሩ ነው። አዮታ ጥሩ ነው፣ ግን እንደ አሁን በስልክም በደረጀበት ደረጃ ትንሽ ብዙ ምርጫዎች የሉትም። ብዙ ምርጫዎች የሉትም፣ ግን አሪፍ ነው። ምክንያቱም ኬጂቪ እና አማርኛ ነው ያለው፣ ሁለቱም ብቻ ነው የያዘው። ወደ ሌላ እንድንሄድ ባይለን ግን ኮምፒውተር ላይ ማንበብ አማርኛ ማንበብ አሁን ኮምፒውተር ላይ ምርጫ የለንም። አማርኛ ለማንበብ ከፈለግን ሌላ ሶፍትዌር ካላችሁ እናንተም ታውቋችሁ ሌላ አሪፍ ሶፍትዌር ካላችሁ ሼር አድርጉኝ፣ እኔ መጠቀም ስለምፈልግ። ግን በኮምፒውተር ላይ እንግዲህ ያው ያለው አዮታ ይሄ መጽሐፍ ነው ማለት ነው። በሉ ጸጋ ይብዛላችሁ። እናንተ የምታውቋቸው መጽሐፍቶች ካሉ ሶፍትዌሮች ካሉ፣ ጊዜው ደግሞ ቴክኖሎጂ ስለሆነ ብዙ ጊዜ በሶፍትዌር ነው ነገሮች ራን የሚያደርጉት። ስለዚህ ሼር አድርጉን፣ እኛንም ሼር አድርጉን፣ ሌሎች የሚጠቀሙ ወንድሞችም ሊኖሩ ስለሚችሉ። ቻው።